ተመልካቾቼ እንደምን ዋላችሁ? ዛሬ የምሰራው የድፍን ምስር በስጋ ቀይ ወጥ አሰራርን ነው። የድፍን ምስር በስጋ ቀይ ወጥ መስሪያ የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ስጋ፣ ጨው፣ እርጥብ ነጭ ቅመም፣ አረንጓዴ እርጥብ ቅመም፣ በርበሬ፣ ጥቁር ቅመም፣ ከሙን፣ መከለሻ፣ ሽንኩርት፣ የተነጠረ ቅቤ፣ ዘይት፣ የተቁላላ ቲማቲም፣ ድፍን ምስር። አሁን ስራውን ለመጀመር መጀመሪያ ምስሩ መቀቀል አለበት። ስጋው ተከትፎ መጠበስ አለበት። ያንን እንሰራለን። ደጋግሜ አጥቤዋለሁ። አሁን ተከታትዬ በጣም ሙሽሽ እንዳይልብኝ አበስለዋለሁ። አሁን ስጋውን ከትፋለሁ። ይሄ ስጋውን ጮማ አለው። ጥሩ ነው። በጣም ቀይ ብቻ ባይሆን ይመረጣል፣ እንዲጣፍጥ ማለት ነው። ጠበስ ሲል እና ሲከተፍ ትልልቅ መሆን የለበትም። ምክንያቱም ድፍን ምስሩ ትንንሽ ስለሆነ ከድፍን ምስሩ ከፍ ያለ መሆን አለበት። አሁን ድፍን ምስሩን ጥጃዋለሁ፣ እየበሰለ ነው። ይሄንን እንደዚህ አድርጌ ሁሉንም ከትፌ እጠብሰዋለሁ ማለት ነው። ጮማ የማብዛት ያለ ማብዛት እንደ ተመጋቢ ፍላጎት ነው። ጨርሻለሁ፣ እጠብሰዋለሁ። አሁን ስጋው በጣም ትልቅ እንዳይሆን መረጥ እያደረኩኝ ነው። አሁን ትንሽ ጨው ጨምርበታለሁ። ዘይት ትንሽ መጥበሻው ብቻ እንዲለቅ። አሁን ጥደዋለሁ። እሳቱን መካከለኛ ላይ አደርጋለሁ። ከዛ በኋላ እዚሁ ሆኜ እያማሰልኩ እጠብሰዋለሁ ማለት ነው። አሁን ምስሩን አየዋለሁ። ቅድም አይቼዋለሁ፣ ትንሽ ቀርቶት ነበረ። ይበቃዋል። እዚሁ ይቆየኝ፣ እሳቱ ይጥፋ። በጣም ሙክክ ማለት የለበትም፣ አብሮ ስለሚሰራ ከቁሌቱ ጋር። እንደዚህ ስጋው ጠበስ ሲል በጣም ይጣፍጣል። እንደገና ደግሞ እኩል አይበስልልንም። አንዳንዱ ስጋ እንደውም የማይበስል አለ። ስለዚህ ይሄ በስጋው ውሃ ብቻ በዚህ በምታዩት ማብሰል እንችላለን። በጣም ለስላሳ ነው የዚህ ሀገር ስጋ ማለት ነው። አንዳንድ የማይበስል ስጋ ካጋጠማችሁ ትንሽም ውሃ ትጨምሩና ታበስሉታላችሁ። ከዛ በኋላ ጥብስ ታደርጉታላችሁ፣ ቅቅል እንዳይል ማለት ነው። ስለዚህ በዛ መልኩ ማዘጋጀት ትችላላችሁ ማለት ነው። አሁን ደርሷል፣ ይበቃዋል። ወደሚቀጥለው ስራ እሄዳለሁ። እሳቱን አጠፋለሁ። አሁን የሚያስፈልጉትን ነገር አሟልተናል። ወደ ወጥ ስራችን እንሄዳለን።
ጨው ጨምራለሁ። ውሃ ትንሽ። እስቲ እንደ ድሮ ላቁላላ። በፊት መጀመሪያ በውሃ ትንሽ ጨው ይጨመርና ነው የሚያበስሉት። አሁን ልክ እኔም በዛ መልክ አበስላለሁ። ውሃ ያንሰኛል፣ ትንሽ ጨምራለሁ። ይሄው ያንን ሁሉ የጨመርኩትን ውሃ ጨርሷል። አሁን በውሃ አበሰልኩት ማለት ነው። እንደዚህ ማቁላላት ይቻላል። በድሮ ጊዜ እንደውም በዘይት አይደለም እንደዚህ ነው የሚበስለው፣ መጀመሪያ ሽንኩርት ማለት ነው። ስለዚህ ቀጥዬ ዘይት ጨምራለሁ። ዘይት ስጨምር እኔ እንዳይበዛብኝ ቀስ እያልኩ ስለሆነ አሁን ይበቃኛል ብዬ ጨምሬያለሁ። እያየሁ ደግሞ እጨምራለሁ እና ያያችሁ ሽንኩርት ይሄን ይመስላል። አንደኛ ይሄንን ወጥ በምንሰራበት ጊዜ ሽንኩርቱ በጣም መድቀቅ አለበት። እንደገና ቁሌቱ በርከት ያለ መሆን አለበት። በተለይ ቲማቲም የማትጨምሩ ከሆነ ሽንኩርቱ በርከት ማለት አለበት ስጨምሩ ማለት ነው። ቁሌት ሲበዛ ነው ወጥ ሊጣፍጥ የሚችለው። በተለይ የእህል ወጥ እንደውም ይሄ ስጋ ስላለው ነው እንጂ ቁሌት ብዙ መሆን አለበት ቆንጆ ወጥ ለመስራት እንደገና እንዲበረክትልን ማለት ነው። አሁን ይችን በዘይቷ ጥብስ አረጋታለሁ። እዚህ ደርሻለሁኝ፣ ቆይቻለሁ። ያው እንደምታውቁት ሽንኩርት ቲማቲሙን ስናቁላላ በጣም ብዙ ጊዜ ነው የሚፈጀው። ይሄ ክፍት ክድን ስናረግ በቪዲዮ ወዲያው የተሰራ ይመስላል እንጂ አይደለም፣ ታውቁታላችሁ ማለት ነው። እንደዛ በደንብ ጥብስ ካላረግን ወጡ ሊጣፍጥ አይችልም። ጊዜ መውሰድ አለብን። እሳት ቀንስ ጨመር ማድረግ አለብን። አሁንም እንደገና የሚቀጥለውን ጨምርና አቁላላለሁ። ቲማቲም ነው የምጨምረው። ቲማቲም የማይፈልግ ሰው እዚህ ላይ በርበሬውን ጨምሮ መጥበስ ይችላል ማለት ነው። እኔ ቲማቲም ስለምወድ ጨምራለሁ፣ እንደገና ያበረክታል። ስለዚህ ቲማቲሙን ጠብሼዋለሁ። ጊዜ ይቆጥባል። ባይጠበስም ኖሮ እንደገና ቲማቲሙን ያልተጠበሰውን ቲማቲም እዚህ ላይ ጨምራችሁ እንደገና ልጠብሱ ነው ማለት ነው። ስለዚህ ቲማቲሙ ለብቻ ቢጠበስ ቆንጆ ነው። እስቲ መጠኑን ለማየት ለማስል ትንሽ ጨምራለሁ። ይበቃኛል። ቀጥዬ እርጥብ ነጭ ቅመም ያልኩት መለጊያ እንዲሆን ነው። እርጥብ ቅመም እያላችሁ ኮሜንት ላይ ብዙ ጊዜ ስጠይቁኝ ይሄ ነገር ስሙን ለምን አለየውም ብዬ ነው። እርጥብ ነጭ ቅመም የምለው ነጭ ሽንኩርትና ዝንጅብሉን ነው። ስለዚህ አሁን በርከት አድርጌ እጨምራለሁ። ይወዳል፣ ያጣፍጠዋል። ይችን እንደገና እዚች ቆሜ ጥብስ አደርጋለሁ። አሁን እዚህ ደርሻለሁ። ቁሌቱ ተቁላልቶልኛል፣ ጥብስ ብሏል ብለን በምንጠብስበት ጊዜ የበለጠ እንጠብሳለን ብለን ብናቁላላ ይቃጠላል። ጥንቃቄ ያስፈልጋል። አሁን ቆንጆ ሆኗል። ሽታውን ቆንጆ ነው። በዚህ ሰዓት እሳቱን ትንሽ ቀነስ ስላልክ ምክንያቱም እንዳይቃጠልብኝ በርበሬ እጨምራለሁ። ቅመሞቹን እጨምራለሁ። አሁን መጀመሪያ በርበሬ ቀስ ብዬ ብትን ማለት የለበትም። መሀል ላይ መጨመር አለብኝ። እያማሰልኩ አየዋለሁ ማለት ነው። ምስር ወጥ በርበሬና ቅባት ይወዳል። የሚያንስ ነው የሚመስለው። እንደገና ቀምሶ ማስተካከል ይቻላል። ምክንያቱም በርበሬዎች ይለያያሉ። በጣም ያቃጥላል፣ ማያቃጥላል።
ይበቃዋል። ጥቁር ቅመም እጨምራለሁ። እንደ ወጡ ብዛት ነው መጠኑ። ትንሽ ልቀንስ። ከሙን እኔ ምስር ወጥ ላይ እወዳለሁ። ስለዚህ ሳይበዛ ትንሽ ነው የምጨምረው። እናንተ እንደ ፍላጎታችሁ። አሁን ትንሽ ጠበስ አድርጌ ውሃዬን ከለስ አደርጋለሁ። እሳቱን ባልቀንሰው ይቃጠልብኝ ነበር። አያችሁ? አሁን በርበሬውን ውሃ ጠብ እያደረኩኝ ጥብስ አድርጌዋለሁ። የተጠበሰውን ስጋ እጨምርና አሁን አብሬ እጠብሳለሁ ማለት ነው ለትንሽ ጊዜ። የስጋው መጠን ከምስሩ መብለጥ የለበትም። ስጋው ከበለጠ የስጋ ምስር ወጥ እንጂ የድፍን ምስር ቀይ ወጥ አይባልም። ስለዚህ ማነስም በጣም መብዛትም የለበትም ስጋው። እንደዚህ ያረኩኝ ቀስ ብዬ እጠብሰዋለሁ በርበሬው እስከሚበስል ድረስ። ስጋው አስተካክዬ ስለሆነ የጠበስኩት ብዙ ጥብስ ባረገውም አይበላሽም፣ ከመጠን በላይም አይበስልብኝም ማለት ነው። አሁን ቀጥዬ ምስሩን እጨምራለሁ። አሁን እንዲቀስ ብዬ አማስዬ ትንሽ ምስሩን ካቀላቀልኩት በኋላ ከጎን ሙቅ ውሃ አለኝ። ቀስ እያልኩ ጠብ እያልኩ እከልሰዋለሁ። እሺ አሁን እርጥብ አረንጓዴ ቅመም እጨምራለሁ። ይሄንን ቀጠና አድርጌ ዝንጅብልም ትንሽ ነጭ ሽንኩርትም በሶ ብላ ስጋ መጥበሻ ድንብላል ቅጠል ጤና አዳም ፍሬ ትንሽ አለው ቀጠና አድርጌ ፈጭቸው ነው ትንሹን ማለት ነውና አሁን ነው መጨመር ያለበት። አብሮ ከተቁላላ ጣዕሙ እንዳይሄድ ቀጥዬ ትንሽ ውሃ ጨምራለሁ። መከለስ ማለት ነው ጀምሬያለሁ ማለት ነው። ቀስቀስ እያልኩ ነው መከልሰው። ስንከልስ በጣም መጠንቀቅ አለብን። በጣም እንዳይቀጥን ቢወፍር ይሻላል። ምክንያቱም እናስተካክላለን በፈላ ውሃ ማለት ነው። ከቀጠነ ግን ለማብሰል ስንል ይበላሻል ወጡ። ሽሮ ነው የሚሆነው። አሁን ከልሻለሁ። እንግዲህ ወፍራም ወጥ ነው የሚያስፈልገው ቁጭ የሚል ወጥ ወይም ደግሞ ቀጠን ያለ ነው የሚያስፈልገው የሚለውን አሁን ነው መወሰን ያለበት ማለት ነው። እንደ አይነት ጨለፍ ተደርጎ ከሌላ ወጥ ጋር የሚቀርብ ከሆነ ወፈር ማለት አለበት፣ መንሸራተት የለበትም እንጀራው ላይ። ይሄ ብቻ ከሆነና
ከእንጀራ ጋራ ራስም አድርጎ ለመብላት ከተፈለገ ቀጠን ማድረግ ያስፈልጋል እና እኔ አሁን ቀጠን ማድረግ ነው የምፈልገው። ስለዚህ እጨምርበታለሁ። እስከነ ማብሰያው ይበቃል። ብዙ አብስሎ ስለማይል ከላይ አረፋው ከተት ሲያደርግ ይበቃዋል ማለት ነው። አሁን ቅመሞቹን እጨምራለሁ። አሁን መከለሻ እጨምራለሁ። የመከለሻው ብዛት እንደወጡ ነው እና እንደ ቅመሙ ሁኔታ ይሄ ይበቃል። ካነሰም ቀምሶ መጨመር ይቻላል። ቅቤ እጨምራለሁ። በዘይት ብቻ መስራት ይቻላል። ለኔ ይበቃኛል ቅቤ። አሁን ደርሷል። መመገብ ብቻ ነው። ተመልካቾቼ የዛሬውን የድፍን ምስር በስጋ ቀይ ወጥ አሰራር ሰርቼ ጨርሻለሁ። ከመሰናበቴ በፊት መነግራችሁ የክክ ወጦች በሚሰሩበት ጊዜ ወይም በሚሞቁበት ጊዜ ከድስቱ ስር የመቀመጥ ችሎታ ስላላቸው ስትሰሯቸውም ሆነ ስታሞቋቸው እያማሰላችሁ ተጠንቅቃችሁ ቢሆን መልካም ነው እላለሁ። እንግዲህ በሌላ ስራ በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።